ሰላም እንዴት ናችሁ? መክሊት ነኝ። ዛሬ ዩኒት 8ን ሁለተኛውን ፓርት እናያለን። ቻፕተር 7 ላይ ፓርት 1 ፓርት 2 እያልኩኝ አልጻፍኩበትም ነበር። ለዛ ደግሞ ይቅርታ ጠይቃለሁ። ነገር ግን ሙሉ ቪዲዮዎቹን ለማግኘት ቻናሉ ላይ ብትገቡ ሙሉ ቪዲዮዎቹ ስላሉ ቶፒኮቹን የመጽሐፎቻችሁን እያያችሁ የመጀመሪያው ኮንቬንሽናል ባርድ ነው። ሁለተኛው ሉዝ ሃውሲንግ ሲስተም የሚል ነው። ፋርም አኒማል ሃውሲንግ ሲስተም ይላል። ሶስተኛው ደግሞ የጋይድላይንስ ፎር ሳይት ሴሌክሽን፣ ጋይድላይንስ ፎር ኮንስትራክሽን፣ የሃውሲንግ ኮንስትራክሽን የሚለው ሶስተኛ አራተኛ ናቸው ማለት ነው። በሱ መሰረት መጽሐፋችሁን እያያችሁ ፒዲኤፉን ማግኘት ትችላላችሁ። ለዛ ይቅርታ ጠይቃለሁ። ዛሬ ግን ዩኒት 8ን አንደኛውን ፓርት አይተን ነበር። ስለዚህ ዛሬ ደግሞ ሁለተኛውን ለማየት እንሞክራለን። ኢትስ አባውት ዘ ሜጀር ዲዚዝ ኦፍ ፋርም አኒማልስ ነው። የፋርም አኒማል ዋነኛ በሽታዎች በጣም ብዙ ስለሆኑ የተወሰነ ሜጀር ዲዚዞች የምንላቸው በጣም አደገኛ የሚባሉትን ነው ምናየው ማለት ነው። So the disease of farm animals are categorized as infectious and also non-infectious disease. As you all know, infectious ones ተላላፊና የማይተላለፉ እንደማለት ነው። So the infectious diseases are caused by pathogenic organisms like virus, bacteria, protozoa and so on. They are communicable from one animal to another animal or another human being ማለት ከአንድ አኒማል ወደ ሌላ አኒማል ወይ ደግሞ ከአንድ አኒማል ወደ ሰውም ቢሆን ሊተላለፉ የሚችሉ ኮሚኒኬብል የሆኑ ታይፕ ኦፍ ዲዚዞች ናቸው ኢንፌክሽየስ ዋንስ ማለት ነው። ለእነሱ ምሳሌ የሚሆኑት አንትራክስ፣ ፉት ኤንድ ማውዝ ዲዚዝ ኤንድ ኦልሶ ኒውካስትል ዲዚዝ የሚባል አለ። እነዚህ እነማን ናቸው? በሽታዎችን አኒማልስ እንደዚህ አይነት በሽታ ሲይዛቸው ምን አይነት ምልክት ያሳያሉ? በምን ማወቅ እንችላለን? እንዴት ኮንትሮል ሊደረጉ ይችላሉ? how about the prevention mechanism የሚለውን ደግሞ ከዚህ ቀጥሎ የእያንዳንዱን ዲዚዝ የተወሰነ ዲቴይል the symptoms, the prevention mechanism, the transmission mode የሚለውን ስለምናይ ከዛ መረዳት ትችላላችሁ ማለት ነው። then let's go to the infectious disease. the non-infectious disease ደግሞ ልክ እንደምታውቁት they are neither caused by pathogens or ወይ በፓቶጅንም አይደለም የሚመጡት ወይ ደግሞ ከአንድ አኒማል ወደ ሌላ አኒማልም ተላልፈው አይደለም። they are like hereditary factor ናቸው ኮዝ የሚያደርጋቸው and also the environment the causative agent ሊሆን ይችላል ማለት ነው። ስለዚህ ለእንደዚህ አይነት ተላላፊ ላልሆኑ አይነት በሽታዎች በአኒማልስ ኬዝ ማለት ነው ኬቶሲስ እና ብሪኬትስ ፖይዘኒንግ ምንላቸው አሉ እንደ ምሳሌ ተጠቀሱ ማለት ነው። the ketosis ones ማለት like when the fat provides most of the body ማለት ነው። ይሄ ፋት በጣም most of the body ሲሸፍን ማለት ነው that's ketosis then ለምሳሌ the cow's case ብናይ they are susceptible for the ketosis in the first 6 weeks of lactation ላይ ለምሳሌ የመጀመሪያ 6 ሳምንታት ላይ during lactation ማለት ነው ሚልኪንግ ላይ ያኔ አፌክት ያደርጋቸዋል። ያን ጊዜ በደንብ ለመጠቃት ሰሰፕተብል ናቸው። ሰሰፕተቢሊቲያቸው ይጨምራል ማለት ነው። then በዚህ ኬቶሲስ የተጠቁ አኒማልስ the result የሚሆነው ምንድነው? lowered fertility ነው ማለት ያነሰ ፈርቲሊቲ as well as የጡት እብጠት ሊያጋጥም ይችላል። displaced abomasum last time ስለ ፎር ቻምበር ኦፍ ስቶማክ አይታችኋል አይደለ? የመጨረሻው አቦማሰም ማለት ነው። የአቦማሰም ዲስፕሌስድ ቦታውን ሊቀይር ሊለቅም ይችላል። the indicators በዚህ በሽታ የመጠቃታቸው ኢንዲኬተር decreasing milk production የወተት ምርታቸው ይቀንሳል፣ weight lose ያደርጋሉ፣ ፋት ፕሮቲን ሬሾአቸው ይጨምራል። ምክንያቱም አብዛኛውን የቦዲያቸውን ፐርት
ፋት ስለሚሸፍነው ማለት ነው። ሌላኛው ዲክሪዚንግ ፊድ ኢንቴክ የምግብ አፒታይታቸውም ስለሚቀንስ እነዚህ አይነት ኢንዲኬተርን ካየን እንደን ሳምፕሎችን ወይ ደግሞ ከዩሪን ሊሆን ይችላል የሽንት ሳምፕል ወይ ደግሞ በደንብ ጥሩ የሚሆኑ ሳምፕል ግን ሞስት ኢፌክቲቭ ሳምፕሊንግ ሜተዱ ግን የሚልክ ሳምፕል የወተት ሳምፕል ተወስዶ ይመረመርና ከዛ በኋላ ወደ ኮንትሮል ሜዥሩ ቫክሲንም ከሆነ ወደዛ ይኬዳል ማለት ነው። ስለዚህ ኬቶሲስ አንድ መጽሐፋችሁ ላይ የለም ግን ልክ እንደ ምሳሌ ልስጣችሁ ብዬ ነው። ሌላኛው ሪኬትስ ነው። ሪኬትስ ዋን ቫይታሚን ዲ ዲፊሽንሲ ነው። ማለትም ይሄ ለሰንላይት ያላቸው ኤክስፖዠር ሲቀንስ ልክ እንደ ሰው ልጅ ማለት ነው። ለሰንላይት ያላቸው ኤክስፖዠር ሲቀንስ እና እንዲሁም ደግሞ የቫይታሚን ዲ ኢንቴካቸው የቀነሰ ሲሆን የቫይታሚን ዲ የማግኘት ቻንሳቸው የቀነሰ ሲሆን እንደን በሪኬትስ ይጠቃሉ ማለት ነው። ሌላኛው ፖይዝኒንግ ነው አዚዮን ነው መመረዝ ነው ማለት ነው። ስለዚህ እነዚህኞቹ ነን ኢንፌክሽየስ ዲዚዞች ናቸው ማለት ነው። ደን ደ ፓቶጅንስ እንደምታውቁት እርግጠኛ ነኝ ግን መጽሐፋችሁም ላይ ስላለ ትንሽ ሃይላይት ለማስታወስ ያህል the virus ones they are very small cellular structures ናቸው as you all know they are only visible with powerful electron microscope ነው ልናያቸው የምንችለው they multiply only within a living cell አይደል and also they can be transmitted from one organism to the other organism የምታውቁት ነገር ስለሆነ ብዙ ኢን ዲቴል አልሄድበትም this is all about biology አይደል ሌላኛው ባክቴሪያ ነው it's microscopically small and then single celled organism ነው ያው world wide the most የምናገኘው ብዙ የምናገኘው ነው ማለት ነው ባክቴሪያ ሌላኛው ፕሮቶዞዋ ነው it's also single celled organism ነው it live within the animal or on the animal ሊኖር ይችላል they found worldwide in most habitats በአብዛኛው habitats ላይ ይገኛሉ and then አብዛኛው ፕሮቶዞዋስ ኢንፌክሽንስ ኮዝ አያደርጉም ነገር ግን የተወሰኑት ኢንፌክሽን ኮዝ ያደርጋሉ ማለት ነው ትንሽ ሃይላይት ለመስጠት ያህል ነው so let's see the first infectious disease and that's foot and mouth disease this disease it is highly contagious acute viral disease ነው በጣም ተላላፊ የሆነ በሽታ ነው it affects the cattle the sheep the goats and also the pigs ማለት ነው እነዚህን በደንብ ያጠቃቸዋል then እያንዳንዱ በሽታ እንደምታውቁት if it is infectious ከሆነ የሚተላለፍበት መንገድ አለው mode of transmission ማለት ነው በምን በኩል ይተላለፋል ስንል the mode of transmission is when the uninfected animal have the contact with the infected animal urine ያልተጠቃው አኒማል ያልተጠቃው let's say ካትል ከሆነ ያልተጠቃው ካትል ከተጠቃው ካትል ዩሪን ጋር ለምሳሌ ሰገራ ጋር ሚልክ ከወተት ጋር ኮንታክት ሲኖረው and also the nasal discharge ማለት ከኖዛቸው የሚወጣ ፈሳሽ ማለት ነው ከዛ ከሚወጣ ዲስቻርጅ ጋር ኮንታክት ካለው and then በዛ በኩል ቫይረሱን ሊያገኝ ይችላል ማለት ነው so the mode of transmission ዋነኛ mode of transmission ለፉት and the mouth disease ኮንታክት ነው ማለት ነው having contact with uninfected animal urine እንዲሁም face milk እና nasal discharge ጋር ኮንታክት ሲኖር easily transmit ይሆናል ማለት ነው so በእንደዚህ አይነት ይሄ በሽታ ማለት ነው foot and mouth disease it is characterized by formation of sores on the feet on the lips on the tongue as well as on the cheek ማለት ነው ማለት ቁስል ማለት ነው ሶር ሶር ማለት ቁስል ነው ሶ እግራቸው ላይ ልክ አሁን ፊገሩ ላይ እንደምታዩት እግራቸው ላይ ምላሳቸው ላይ ተንጋቸው ላይ ደማውዝ ይሄ አገጭ ምንለው ፓርት ላይም ቺክ ምንለው ማለት ነው እነሱ
አገጫቸው ላይ፣ ከንፈራቸው ላይ፣ እግራቸው ላይ፣ ምላሳቸው ላይ ቁስለት ይኖራል ማለት ነው። ደን አኒማልስ አዝ ዩ ኖ ሲምፕተም ባለፈውም ዲፋይን አድርገን ነበር። ሲምፕተምን ኢትስ ሳይን አይደል? አን ኢንዲኬተር ነው የሆነ ችግር እንዳለ የሆነ አብኖርማሊቲ እንዳለ ባለፈውም ዲዚዝን ዲፋይን ስናደርግ ኖርማል ስቴት ነው አይደለ? ዌልቢንግ ስቴት ነው። ነገር ግን ከዛ የሚያፈነግጥ ስቴት ነው ዲዚዝ ማለት። ስለዚህ ያ ዲዚዝ እንዳለ ሳይን የሚሰጠን ማለት ነው ሲምፕተም ማለታችን። ስለዚህ the symptoms like የመጀመሪያው ፊቨር ነው፣ ያው ከባድ ትኩሳት የምንለው ማለት ነው። and also rough hair coats ይሄ ሻካራ ሄር ኮት ማለት ነው። ሻካራ ሄር ኮት፣ ሳሊቬሽን ይሄ የምራቃቸው ሳሊቬት ማድረጋቸው፣ እንደ ፎሚንግ አረፋ መድፈቅ። ሌላኛው the inability to feed ለመመገብ አቅም ማጣት። ሌላኛው ዊክነስ በጣም ድክም ማለት። እዚህ ጋር አሁን የምታዩቸው ላይክ ፊድ አለ ግን they are not able to feed ማለት ነው፣ ደክመዋል። ሌላኛው ሌምነስ ማለት ይሄ ማነከስ ሌምነስ። ፋይናሊ ደግሞ ዴዝ ሀፕን ሊያደርግ ይችላል ማለት ነው። ስለዚህ these are the symptoms ማለት ነው። ይሄ ፉት ኤንድ ማውዝ ዲዚዝ እንዳለ ይህንን ሲምፕተም ካየን ከዛ ጋር ደግሞ የሚያስፈልገውን ኮንትሮል ሜዥር መውሰድ አለብን ማለት ነው። ሶ the prevention and the control measures ምንድነው? የመጀመሪያው ኳረንታይን ነው። ኳረንታይን አሁን ለኛ አዲስ ቃል አይደለማ፣ በፊት ቢሆን ነው አዲስ ቃል። አሁን ላይ ኳረንታይን ሲባል እናውቀዋለን። ኳረንታይን መለየት ማለት ነው፣ ለይቶ ማስቀመጥ። and then vaccination የሚገባውን ሕክምና መስጠት። ጉድ ሳኒቴሽን ማጽዳት፣ ንጽህናውን የአካባቢውን ንጽህና መጠበቅ። and then ግን elimination of the infected ones የተጠቁትን ማስወገድ፣ ከመንጋው ማስወገድ። this is the prevention እና control measure ነው ማለት ነው። ሶ ሁለተኛው major disease it's called contagious bovine disease ይባላል። CBBP ማለት ነው። it's a viral disease. it's caused by mycoplasma mycoids በእነዚህ ኮዝ የሚደረግ ነው። ቫይራል ዲዚዝ ነው። ሌላኛው ሪስፓይራቶሪ ዲዚዝ ነው። የሪስፓይራቶሪ አካልን የሚያጠቃ ሪስፓይራቶሪ ዲዚዝ ነው ይሄ ዲዚዝ ማለት ነው። ኮንታጂየስ ቦቫይ and also it affected the cattle, the goats, the sheep and also the pig ones. አፌክት የሚያደርጋቸው እነዚህን አይነት አኒማልስን አፌክት ያደርጋቸዋል። ሌላኛው the transmission mode ቅድም እንዳየነው ማለት ነው። it's also እዚህ ጋም contamination ነው። contact with infected body fluids such as milk and also the urine ኢንፌክትድ ከሆኑ አኒማል ዩሪን ጋር እንዲሁም ደግሞ ወተት ጋር ኮንታክት ሲኖር and then ሲምፕሊ ከአንዱ አኒማል ወደ ሌላው አኒማል እንዲሁም ከአንዱ አኒማል ወደ ሌላ ሰውም ኮንታሚኔት ወይ ደግሞ ትራንስሚት ሊያደርግ ይችላል ማለት ነው። ሶ ሞድ ኦፍ ትራንስሚሽን ኢዝ ኮንታክት ማለት ነው። ልክ እንደ ቅድሙ እንደ ፉት ኤንድ ማውዝ ዲዚዝ። ኢንፌክትድ የሆኑት አኒማሎች የቅድሙንም ሲምፕተም አይተናል። ምን ሊያሳዩ ይችላሉ? ሲምፕተም ዘ ሳይን ድራይ ኤንድ ፔንፉል ካፍ ላይክ በጣም ደረቅ የሆነና ህመም የተሰማቸው አይነት የሚያስሉት ሳል፣ ደረቅ ሳል። ሌላኛው they lose their appetite የፊድ አፒታይታቸውን በጣም ያጣሉ። ደግሞ ሪስፓይራቶሪ ዲዚዝ እንደመሆኑ መጠን there might be a difficulty in breathing ማለት ነው። ለመተንፈስ መቸገር ያቅታቸዋል። and also inflammation of the lungs ማለት ነው። ይሄ ለንግ ላይ ሳምባ አካባቢ ላይ
ላይክ በጣም ፍሌም ይሰማቸዋል ማለት ነው። ኢንፍላሜሽን ኦፍ ዲ ለንግስ ማለት ነው። ደን ይሄ ኮንታጂየስ ቦቫይን ዲዚዝ ኢት ኮዝስ በጣም ፕሮዳክቲቪቲ ሎስ ማለት ነው። ቀላል ዲዚዝ አይደለም እንዳልኳችሁ የምናየው ሜጀር ዲዚዞቹን ነው። ስለዚህ በጣም ፕሮዳክቲቪቲ ሎስ የሚያስከትል በሽታ ነው። ኮዝ ሞርታሊቲ ያስከትላል። ሃይ ሞርታሊቲ ማለት ዲዝ ነው። እንደን ሞርቢዲቲ ሬትስ ይጨምራል። የበሽተኛ አኒማልስ ሬት መጠን ይጨምራል ማለት ነው። ዊዝን ደ ሄርድ በመንጋው ላይ በሽተኛ የሆኑ ምክንያቱም ሬስፓራቶሪ ዲዚዝ ነው፣ ቶሎ ነው ትራንስሚት የሚያደርገው። ሶ በደንብ ስለሚሄድ በሽተኞችንም ይጨምራል ቁጥራቸውን። እንደን ደግሞ የሚሞቱትንም ጭምር ቁጥር ሊጨምርብን ይችላል ማለት ነው። ስለዚህ ኢትስ በጣም ሜጀር ዲዚዝ ነው። ፕሮዳክቲቪቲ ሎስ በደንብ የሚያመጣ ታይፕ ኦፍ አኒማል ዲዚዝ ነው ማለት ነው። ሌላኛው ዋት ኢፍ በቃ አፍተር ሀፕን ካደረገ በኋላ ምን ልናደርግ እንችላለን? ቫክሲኔሽን ፕሪቨንሽንን እንዲሁም ደግሞ ለኮንትሮል ሜጀር ቫክሲኔሽን እንጠቀማለን። ሌላኛው አይዞሌሽን ነው። ልየታ ማለት ነው። ለይተን እናስቀምጠዋለን አንድ ቦታ ከመንጋው ለይተን ማለት ነው። ሌላኛው ግን ፋይናል ስቴፕ ግን የሚሆነው ስላውተሪንግ ነው፣ ማረድ። የተጠቃውን አኒማል ወስዶ ማረድ፣ ማስወገድ፣ ኢሊሚኔት ማድረግ ማለት ነው። ስለዚህ ዩሲ አሁን እያየን ያለነው ሜጀር ዲዚዞች እንደሆኑ የምታውቁት ምንድን ነው? የመጨረሻው ቫክሲኔሽን፣ ኳራንታይን ምናምን ከዛ በኋላ ግን ኢሊሚኔሽን ኦፍ ኢንፌክትድ ዋንስ ነው የሚሆነው ማለት ነው። ምክንያቱም በጣም ሃይ ፕሮዳክቲቪቲ ሎስ ስለሚያመጣ እንዲሁም ደግሞ ኢንፌክትድ ዲዚዝ ስለሆነ የትራንስሚት የመሆኑ ቻንሱ በጣም ሃይ ነው። ሞድ ኦፍ ትራንስሚሽኑ በጣም ቀላል ነው። አንድ መንጋ ውስጥ ሆኖ ላይነካኩ አንዱ የአንዱን ላይክ ዩሪን ወይ ደግሞ ይሄ ከፊሱ ጋር ምናምን ላይገናኝ አይችልም። ከናዛል ዲስቻርጅ ጋር ላይገናኝ አይችልም። ስለዚህ ሃይ ፕሮዳክቲቪቲ ሎስ ያመጣል የምንለው ለዚህ ነው። ሌላኛው ለዛሬ የምናየው ብሩሰሎሲስ ይባላል። ብሩሴሎሲስ ዲዚዝ ነው የምንለው። ኢትስ ኦልሶ አን ኢንፌክሽየስ ባክቴሪያል ዲዚዝ። ምን ማለታችን ነው? በባክቴሪያ ነው ኮዝ የሚሆነው። ኢትስ ኮዝድ ባይ ባክቴሪየም ብሩሴላ አቦርትስ። ዋት ዱ ዩ ቲንክ ማለት ከስሙ ምን ተረዳችሁ? አሁን የቅድሞቹም ኦፍ ኮርስ ፉት ኤንድ ማውዝ ዲዚዝ የሚነግረን ነገር አለ። ከራሱም ከፉት አካባቢ እና ማውዝ አካባቢ የሚታይ ችግር እንደሆነ ገስ ማድረግ እንችላለን። ከዚህኛው ግን ኮዝ ከሚያደርገው ባክቴሪያ ስም በመነሳት ብሩሴላ አቦርተስ ነው የሚለው። ኢትስ ኦልሶ ናውን አስ ኮንታጂየስ አቦርሽን ዲዚዝ ነው። የውርጃን የሚያስከትል ተላላፊ በሽታ ነው ማለት ነው። ኢት አፌክትስ the cattle, the goats, the sheep, the camels, and also the pigs. The mode of transmission, it includes direct contact with uninfected animal, direct contact with uninfected animal tissue, or the fluids or the ingestions. ከተጠቃው አኒማል ጋር ከሱ ኢንጀክሽንስ ጋር ከሱ ፍሉድስ ጋር ፈሳሾች ጋር ምናምን ኮንታክት ማድረግ it's the direct mode of transmission ነው ማለት ነው። ኢንፌክሽየስ ዲዚዝ ስለሆኑ በእነዚህ አይነት መልኩ ነው ትራንስሚት የሚሆኑት። the disease causes abortion and also infertility. ውርጃ ይኖራል። እንደን ግን ያለ ጊዜም የመውጣት ነው። ያለ ጊዜ ፕሬግናንት የሆኑ ካውስ ላይክ መውጣት ካለበት ጊዜ በፊት ይወጣል ማለት ነው። ስለዚህ አቦርሽንን የሚያመጣ ዲዚዝ ነው። it is a heavy ኢኮኖሚክ ሎስ የሚያመጣ በሽታ ነው።
በጣም ሄቪ ከባድ ኢኮኖሚክ ሎስ ነው የሚያመጣው። ሶ the symptoms ምልክቶቹ ምንድን ናቸው? ፌቨር ነው። ኢንተርሚቲንት ፌቨር ማለት አልፎ አልፎ የሚታይ ትኩሳት ማለት ነው። reduced milk flow የሚልክ ፍሎ ይቀንሳል። and also enlarger testicles the testicles enlarge ይሆናሉ ማለት ነው። በዚህ ይሄን ምልክቶች ካየን ቴስት ማድረግ ይኖርብናል። ሳምፕሎች ተወስደው ቴስት መደረግ አለባቸው። and then once እርግጠኛ ከሆን ደግሞ ወደ ኮንትሮል ሜጀሮቹ እንሄዳለን ማለት ነው። the prevention mechanism by the way good herd management ማለት ጥሩ የመንጋ ማኔጅመንት ነው ማድረግ የምንችለው። the prevention mechanism ያ ማለት ከመከሰቱ በፊት ልናደርግ የምንችለው ነገር ማለት ነው። በብሩሴሎሲስ የተጠቁ አኒማልስ ሊሞቱ ይችላሉ። so they should be burned or they should be buried ማለት ነው። like ቶሎ መቃጠል ያለባቸው ተቃጥለው መቀበር ያለባቸው በደንብ ወደ ውስጥ ተደርጎ ማለት ነው። Brucellosis it also affects the health of the pupils ማለት ነው if they eat uninfected dairy products like raw ለምሳሌ ወተትም ከሆነ ሳይፈላ ስጋም ከሆነ እንዲሁም ሳይበሰል ሮ እንደሆነ ከተጠቀምን በጥሬነቱ ከተጠቀምነው ልክ እንደዚሁ የሰዎችን ልጆችንም ሊያጠቃ ይችላል ማለት ነው። በነገራችን ላይ እስካሁን ድረስ ለብሩሴሎሲስ ኢፌክቲቭ የሆነ ሜዲሲን አልተገኘለትም። ነገር ግን ምን ይደረጋል? ሴት ለምሳሌ በካውስ ኮንቴክስት ብንወስድ ሴቶቹን ቫክሲኔት ይደረጋሉ when they are ከ6 እስከ 9 ወር ባሉበት ጊዜ ያኔ ቫክሲኔት ይደረጋሉ ማለት ነው። የአጌንስት ማለት ሊከላከልላቸው የሚችል ቫክሲን ይሰጣቸዋል ማለት ነው። በዚህ መንገድ ፕሪቨንሽን ማለት ይሄ ነው። ጉድ ሄርድ ማኔጅመንት ማለት ይሄ ነው። ገባችሁ አይደል? መጀመሪያ ነው መንጋችንን ነው መጠበቅ ያለብን። ዋንስ ግን ሀፕን ካደረገ ከተጠቃ ላይ ለሌሎቹ ለምሳሌ ኳረንታይን አይዞሌሽን ምናምን ብለናል። ለዚህ ግን ዋንስ አንድ አኒማል በዚህ ከተጠቃ we just need to በቃ burn them እና በቃ ማቃጠልና I mean አቃጥሎ ከዛ መቅበር ነው ያለን ቻንስ ማለት ነው። ስለዚህ በፕሪቨንሽን ካልተሳካው ሀፕን ካደረገ the only control measure የሚሆነው አስወግደን መገላገል ነው የሚሆነው ማለት ነው። ስለዚህ አያችዋ the control measure ከበድ ይላል። ይሄ አይዞሌሽን ኳረንታይን ምናምን የለውም። that's why heavy economic loss you can imagine አንድ አኒማል ላይ ምን ያህል አንድ ሰው ኢንቨስት ሊያደርግ እንደሚችል ማለት ከመጀመሪያ እስከ ሚልኪንግ ስቴጅ ላይ እስከሚደርስ ድረስ በጣም ብዙ ነው ፊድ የሚያደርጉት። የሌበር ኮስት፣ የፊድ ኮስት በጣም ብዙ ኮስቶች ናቸው ያሉት። ስለዚህ ያ ሁሉ ኮስት በቃ ሎዝ አደረግን ማለት ነው። ምክንያቱም the only solution አቃጥለን መቅበር ስለሆነ ማለት ነው። ስለዚህ that's why በጣም ሄቪ ኢኮኖሚክ ሎስ ያመጣል ብሩሴሎሲስ የሚባለው በሽታ የምንለው ለዛ ነው ማለት ነው። ስለዚህ እነዚህን 3 ኢንፌክሽስ ዲዚዞች አይተናል ማለት ነው። the first one foot and mouth disease፣ ሁለተኛው contagious bovine አይተናል፣ ሶስተኛው brucellosis አይተናል። በሚቀጥለው ደግሞ የቀሩትን እናያለን ማለት ነው። ስለተከታተላችሁኝ በጣም እጅግ አድርጌ አመሰግናለሁ። ለብዙዎች እንዲደርስ እናንተም ደግሞ የሚለቀቁት ቪዲዮዎች በተለቀቁ ጊዜ ቶሎ እንዲደርሷችሁ ሰብስክራይብ ብታደርጉ ትጠቀማላችሁ ብዬ አስባለሁና መልካም ጊዜ